ሰላም ሰላም ውድ የባሳፕቲቭ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ አለሁላችሁ እግዚአብሔር ይመስገን። ዛሬ እንግዲህ ማሳያችሁ እንዴት አርገን ነፃ የሆኑ ፊልሞች ሊሆን ይችላል ሙዚቃዎችን እንዴት አርገን በቻናላችን ላይ መጠቀም እንዴት እንደምንችል ያለምንም ኮፒራይት እና ስትራይክ በቻናላችን ላይ እንዴት አርገን መጠቀም እንደምንችል ሞኔታይዝ የሆነልን ሰዎች ደግሞ በዛ ቪዲዮ ወይ በዛ ሙዚቃ ብራችንን እንዴት መስራት እንደምንችል ሁሉ ሙሉ ስቴፑን አሳያችኋለሁ ማለት ነው። እንግዲህ ይሄን ቪዲዮ ያለፈ ቪዲዮ ላይ ሰርቻለሁ ማለት ነው። ማለትም ያላያችሁት ካላችሁ አንድ ይወርታችሁ ሊድና እዚህ ጋር እንደምታዩት እንዴት ያለምንም ኮፒራይት ከሰው ላይ ፊልምና ሙዚቃ በራሳችን ቻናል ላይ መልቀቅ ይቻላል ብዬ የሰራሁት ቪዲዮ አለ። እንግዲህ እዛ ቪዲዮ ላይ ያልጠቀስኳቸው ነገሮች አሉ ማለት ነው። ዛሬ እንግዲህ ሙሉ ማብራሪያው አሳያችኋለሁ ማለት ነው። እንግዲህ ወደዚህ ቻናል ለመጀመሪያ ጊዜ መጣችሁ ካላችሁ ባሳፕቲቭ ይባላል ቻናሉ። እንዲሁም ደግሞ የኔ ስም ባስሌል ይባላል። በቻናሌ ላይ የተለያዩ የዩቲዩብ ኮርሶችን አስተምራለሁ ማለት ነው። እንዲሁም በኦንላይን የሚሰሩ ስራዎችን በቻናሌ ላይ ፖስት አደርጋለሁ። እንግዲህ ይሄ ቪዲዮዎች ቶሎ ቶሎ ስለቅ ወደ እናንተ እንዲደርሳችሁ ሰብስክራይብ በማድረግ ከጎን ያለችውን የደወል ምልክት በመንካት ኦል ማድረጋችሁን እንዳትረሱ ማለት ነው። እሺ ወደ ዛሬው ስንሄድ እስቲ ወደ ዩቲዩብ እንሄዳለን። ከዛ በኋላ ፎር ኤግዛምፕል ሙዚቃ ፈለገን ኦር የተለያዩ ነገሮችን እንፈልጋለን። እስቲ አሁን ለምሳሌ ኒው አምሃሪክ ሙዚክ 2020 የተለቀቁ የአማርኛ ሙዚቃዎችን ፈለኩኝ። ለምን ምን ላረገው ወደ ቻናሌ ልለቀው ማለት ነው። ስለሆነ እስቲ ሰርች እናረጋዋለን። ከዛ እንግዲህ እዚህ ጋር እንደምትያቸው የተለቀቁ አሉ። እንግዲህ እነዚህን ቀጥታ ቪዲዮዎችን ዳውንሎድ አድርጌ በቻናሌ ላይ ማለት ነው አፕሎድ ባብ ካረኩት ቀጥታ ምን ያገኛሉ ማለት ነው። ስትራይክ ሊላክብኝ ይችላል ኦር ደግሞ ኮፒራይት ክሌም ላገኝ ይችላል ማለት ነው። ግን ነገር ግን እንዴት ነው ማሳያቸው? አሁን ነፃ የሆነው የምናገኘው የት ነው ማለት ነው? ፊልተር ምትላለች። ፊልተር ላይ አንድ እናካታለን ማለት ነው። ከዛን ክሬቲቭ ኮመን ሚላለ እዚህ ጋር ክሬቲቭ ኮመን ፊቸር ከሚለው ዝርዝር ውስጥ ክሬቲቭ ኮመን ሚለውን እሱን አንድ እናካለን ማለት ነው። አሁን ነፃ የሆኑ ሙዚቃዎች እንግዲህ ተለቀዋል ማለት ነው። እዚህ ጋር እየተለቀቀዋሉ እዚህ ጋር እንዴ እዚህ ጋር መታያቸው እንዳለ ማለት ነው። ነፃ ናቸው ማለት ነው። ነፃ ናቸው በቃ ሙሉ ነፃ ናቸው። እንደገና ደግሞ እስቲ ፊልሞችንም እንፈልግ። ኒው አምሃሪክ ሙቪ ሙቪ 2020 አልኩት። ቀጥታ መጀመሪያ ላይ ሰርች ስታደርጉ ኮፒራይት የሆኑ ናቸው የሚወጡት። ከዛ እዚህ ጋር እየገባችሁ ነው ፊልተር ላይ እየገባችሁ ክሬቲቭ ኮመንስ ትሉታላችሁ ማለት ነው። ከዛም በኋላ ሙሉን ያመጣላችኋል። አሁን እነዚህ መጠቀም ይችላሉ ማለት ነው። ወደ ቻናሌ ላይ ማለት ነው እንግዲህ እነዚህ መጠቀም ይችላሉ። እሺ እንዴት ተደርጎ ነው መጠቀም የሚቻለው? ሙዚቃውንም ፊልሙንም እንዴት ተደርጎ ነው መጠቀም የሚቻለው ካላችሁ እስቲ በሙዚቃው ላሳያችሁ። ኒው አምሃሪክ ሙዚክ 2020 ከዛም በኋላ እንዳልኳችሁ ፊልተር ላይ ከዛን ክሬቲቭ ኮመን ከዛ አሁን ለምሳሌ የመጀመሪያ ላይ ያለው ሳንቾ ገብሬ የሚለው ይሄን ቪዲዮ ዳውንሎድ ላደርገው ፈለኩኝ። በራሴ ቪዲዮ ላይ ለመጠቀም ፈለኩኝ። ቀጥታ ይሄን ቪዲዮ ከፍተዋለሁ ማለት ነው። ከዛ እኔን አንዴ ፖዝ ልበለው። ከዛ ይሄን ቪዲዮ አሁን ቀጥታ ዳውንሎድ ማድረግ ይችላል ማለት ነው። ይሄው ቀጥታ ይሄን ቪዲዮ ዳውንሎድ ታደርጉታላችሁ። ከዛም በኋላ ቻናላችሁ ላይ ሄዳችሁ ፖስት ታደርጉታላችሁ ማለት ነው። እዚህ ጋር ልነግራችሁ የሚፈልገው ምንድነው፣ ፖስት ስታደርጉ አንዳንድ ጊዜ ኮፒራይት ክሌም ሊያጋጥማችሁ ይችላል። ኦር ደግሞ ቻናላችሁ 1000 ሰብስክራይብ እና 4000 ሰዓት ባልሞላላችሁ ጊዜ ዩቲዩብ በሚገመገመው ጊዜ ማለት ነው፣ ልክ 4000 ሰዓት ሞልቶላችሁ 1000 ሰብስክራይብ ከሞላላችሁ በኋላ ሞኔታይዝ ላይ አፕላይ በምታደርጉ ጊዜ ዩቲዩብ ሊመልስባችሁ ይችላል። ክሬቲቭ ኮመን እንኳን ተጠቅማችሁ፣ ምክንያቱም እኔም ተጠቅሜ ነበር ከዚህ በፊት፣ ነገር ግን ሞኔታይዝ አልሆነልኝም ማለት ነው። ሞኔታይዝ አልሆነልኝም። ግን እንዴት ነው ያንን ችግር መፍታት የምንችለው ካላችሁ፣ ሁሌ ጊዜ ክሬዲት መስጠት አለባችሁ ከምታመጡት ቪዲዮ ላይ ሙዚቃም ሊሆን ይችላል ፊልሞችን ሊሆን ይችላል። ወደ ቻናላችሁ በምትጠቀሙ ጊዜ ሁል ጊዜ ከምታመጡት ቦታ ላይ ክሬዲት መስጠት አለባችሁ ማለት ነው። ክሬዲት እንዴት ነው የሚሰጠው ካላችሁ በጣም ቀላል ነው። ልክ አሁን ለምሳሌ ይሄ ቪዲዮ አለ። ይሄ ቪዲዮ አሁን ክሬቲቭ ኮመን ነው። ክሬቲቭ ኮመን መሆኑን በምንድን ነው ቼክ የምናደርገው? ፊልተር ላይ ገብተን ክሬቲቭ ኮመን ብለን ይሄን ቪዲዮ ካመጣልን በኋላ እንደገና ደግሞ ደግመን ቼክ ማድረግ አለብን። ሾ ሞር የሚለውን አንዴ እናከዋለን። ከዛም በኋላ እዚህ ጋር ላይሰንሱ ክሬቲቭ ኮመን መሆን አለብን። አያችሁት? እዚህ ጋር በብራኬት አድርጎ ሪዩዝ አሎድ ይላል። መጠቀም ይችላል ማንም ሰው እያለ ነው። ስለሆነ በክሬቲቭ ኮመን ስለተጠቀምን ስለተለቀቀ ይህንን ቪዲዮ መጠቀም ይችላለሁ። ከዛን ይህንን ክሬዲት ይሰጣሉ። ክሬዲት እንዴት ነው የሚሰጠው ካላችሁ ክሬዲት እንዴት ነው የሚሰጠው ካላችሁ
ቪዲዮ አቹ ላይ መጀመሪያ ኖት ፓርት አዘጋጃላችሁ ወይ ምንም የምታዘጋጁት ነገር ቴክስት ምጽፉበት ካለ እሱ ታዘጋጁና ከዛን ክሬዲት ላላችሁ ሶሪ ክሬዲት ክሬዲት ልታናችሁ ይሄ እንደ ታይትል ነው ከዛም በኋላ እዚህ ጋር ከስር ዝቀጥሉና ደግሞ ታይትል ትላላችሁ ታይትል ታይትል ትሉና ኢዝ ኢኳል ቱ ከዛም በኋላ እንደገና ደግሞ ሶርስ ትላላችሁ ሶርስ ኢዝ ኢኳል ቱ ከዛ ደግሞ ቪዲዮ ሊንክ ቪዲዮ ሊንክ ከዛ ኢዝ ኢኳል ቱ ከዛ እዚህ ጋር ታይትል ምንድነው ነው አሁን እዚህ ጋር አንድ ጊዜ ስፔስ እናርግለት ታይትል ሚለው ላይ ይሄንን ዩሰሩን የቪዲዮን ታይትል እናስገባለን ምን ያረግን ነው ክሬዲት እየሰጠን ነው ማለት ነው ለምሳሌ ይሄንን ታይትል ሰጠሁት ይሄው ታይትል ሚለው ታይትል አስገባሁለት ትንሽ ስፔስ ይሄ ታይትል ሆኗል ማለት ነው ከዛም በኋላ አሁን ጥብቅ ወቀ እንደን ወደ ታችንና ሶርስ ይላል ሶርሱ ምንድነው ዩቲዩብ ነው youtube.com ይሄኛውን አንድ ጊዜ youtube.com ማለት ነው youtube.com ሚለውን ታስገባላችሁ ምክንያቱም ሶርሱ ከዚህ እስከ youtube ስለሆነ ማለት ነው youtube ታረጋላችሁ ከዛም በኋላ አሁን ትንሽ ስፔስ ከዛም ቪዲዮ ሊንክ ይላል ቪዲዮ ሊንክ ደግሞ ይሄ ነው url ነው ማለት ነው አንዴ ሙሉን ኮፒ ታረጉና አቅ ይሄንን እዚህ ጋር ታስገቡለታላችሁ በቃ ያያችሁ እዚህ ጋር ሙሉ ገብቶለታል ማለት ነው ይሄንን ሙሉን ምን ታረጋላችሁ ሙሉን ኮፒ ታረጋላችሁ ይጻፋችሁታል ከዛ ቪዲዮ ካለቀቃችሁት በኋላ ይሄንን ቪዲዮ ሙዚቃውን ታወርጉትና ከዛ በቻናላችሁ ላይ ካለቀቃችሁት በኋላ ምን ታረጋላችሁ ማለት ነው ልክ እዚህ ጋር ዲስክሪፕሽን እንደተጻፈው ማለት ነው ቪዲዮ ዲስክሪፕሽን እንደተጻፈው እዚህ ላይ አሁን ለምሳሌ ሰላማዊት ገብሬ ብሎ የዚህ የሙዚቃውን ታይትል እዚህ ጋር አስገብቶታል እዚህ ጋር ደግሞ ሊንክ ምናን አስገብቷል እናንተ መታረጉት ምንድነው እናንተ የሚፈልጋችሁትን እዚህ ጋር ስለ ቪዲዮ ገለጻም ሊሆን ይችላል ዋሪቨር ብቻ የፈልጋችሁትን ነገር እዚህ ጋር መጻፍ ትችላላችሁ ነገር ግን ከዛ ስር ሁሉ ጊዜ መቀመጥ ያለበት ክሬዲት ነው ክሬዲቱን ቀድም የጻፋችሁትን ይሄንን ማለት ነው መልሳችሁ ይታረጋላችሁ ማለት ነው እዚህ ዲስክሪፕሽን ውስጥ ፔስት ታረጉና ከዛም በኋላ አንድ ላይ ፐብሊክ ታረጉታላችሁ ማለት ነው ህዝብ ያየዋል ማለት ነው እንግዲህ ምን አልባት ሰዎች ላያዩት ይችላል እናንተ ክሬዲት ያስቀመጣችሁትን ነገር ግን ዩቲዩብ ይሄ ቪዲዮ ከሰው ነው ብሎ ልክ ሊያወርድባችሁ ወይ ደግሞ ቴክ ዳውን ማለት አለ አይደለ ስትራይክ እና እንደዚህ ሊያጋጥማችሁ ሲል ምኑን ያገኛል ማለት ነው ክሬዲታችሁን ያገኛል ከዛም በኋላ ክሬዲቱ ስላየው ስትራይክ አይሆንባችሁ ማለት ነው እንግዲህ ኮፒራይት ከሆነ ደግሞ የግድ ኮፒራይት እንግዲህ ማጥፋት አትችሉም ማለት ነው የግድ ሪፕለስ ማድረግ ትችላላችሁ ወይ ደግሞ ኮፒራይት በሆነ ፋንታ ላይ ባክግራውንድ ሙዚቃ ማስገባት ወይ ደግሞ ኮፒራይት በሆነ ፋንታ ላይ ድምጿን ማጥፋት ትችላላችሁ ያው ኤዲቲንግ ላይ ማለት ነው ወይ ደግሞ ዩቲዩብ ስቱዲዮ ላይ እዛው ላይ ኤዲቲንግ ማስቀመጥ ትችላላችሁ እንግዲህ ዩቲዩብ ላይ እንዴት ነው ኤዲቲንግ ማስቀመጥ ኮፒራይት ካላችሁ ደግሞ እንግዲህ የሰሩት ቪዲዮ አለ ወደ ታች ዝቅ ብላችሁ እንኳን ማየት ትችላላችሁ ያው በሁለት ደቂቃ ብቻ ኮፒራይት ክሌም ከቻናችን ላይ ለማጥፋት እየሰሩታል ሁላችሁ ገብታችሁ ማየት ትችላላችሁ ማለት ኮፒራይት ካጋጠማችሁ ማለት ነው እንግዲህ የዛሬው ቪዲዮ ይሄንን ይመስላል ማለት ነው በቀላሉ ሁኔታ ፊልሞችንም ሙዚቃዎችንም በቻናችን ላይ እንደዚህ አርገን እንለቃለን ከዛ ክሬዲት እናስገባለን ከዛ አለቀ በቃ ቻናችን ሞኒታይዝ ሆነላችሁ ሰዎች እንደዚህ ብር ትበላላችሁ ሞኒታይዝ ያልሆነላችሁ ደግሞ በዚህም ሰዎች በአሁን ሰዓት ሙዚቃ ፊልሞችን ምናምን ሰርች ያደርጉ ስለማየው የእናንተ ሙዚቃ እየለቀቃችሁ ይታያል ማለት ነው እንግዲህ ይሄ አሪፍ መንገድ ነው ማለት ነው በዛው ሰብስክራይባችሁ ነው ዋች ታይማችሁ በቃ ሁሉ ነገር ቫይራል ይሆንላችኋል ቻናላችሁ ማለት ነው እንግዲህ የዛሬው ቪዲዮ ይሄንን ይመስላል ማለት ነው እንግዲህ ወደ ቻናሌ የመጣችሁ ካላችሁ ያው ለመጀመሪያ ጊዜ አዲስ ሆናችሁ ካላችሁ ሆም ቪዲዮ ፕሌሊስት ከሚለው ውስጥ ፕሌሊስት የምትለዋን አንዴ ትነኳታላችሁ ከዛም ፕሌሊስት የሚለውን አንዴ ከነካችሁት በኋላ እዚህ ጋር አለ ማለት ነው ኢንክሪዝ የዩቲዩብ ሰብስክራይብ የተለያዩ ቪዲዮዎች ይሰሯችኋሉ እናንተ የተመቻችሁን ገብታችሁ ማየት ትችላላችሁ እንግዲህ ስለ ዩቲዩብ ሰብስክራይብ እና ዋች ታይማችሁ የምታሳድጉባቸው የተለያዩ መንገዶች ይሰሯችኋል ይሄኛው የመጀመሪያው ላይ ኢንክሪዝ ዩቲዩብ ሰብስክራይብ እንደ ዋች ታይሚለውን ከፍታችሁ ማየት ትችላላችሁ ማለት ነው እኔ አብራችሁ የነበርኩኝ ባስሊን ነኝ ቻናሉን ማሳብቱ ይባላል በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው Thank you.